እሺ በአዲስ ታብ ላይ paypal.com/ls ብለን እንጽፋለን። ls ማለት ሌሴቶ ነው። ምክንያቱም ኢትዮጵያ ውስጥ መስራት ስለማይችል ፔፓል ወይም መቀበል እንጂ መላክ እንጂ መቀበል ስለማይችል በሌሴቶ እናወጣለን ማለት ነው። ls እንላለን። ስለዚህ እንደምትመለከቱት paypal.com/ls ስንነካ የምትመለከቱት ዊንዶ ይከፈትላችኋል ማለት ነው። ከዛ በኋላ በቀኝ በኩል ሳይን አፕ በተኗን እንጫናለን። ሳይን አፕ ካደረግን በኋላ ሁለት ኦፕሽን ይመጣልናል። እሱ ምንድነው ፐርሰናል ኦር ቢዝነስ አካውንት የሚለው ነው። ስለዚህ ወደ ታች ቢዝነስ አካውንት የሚለውን ክሊክ እናደርጋለን። እንደምትመለከቱት ይሄ ዊንዶ ይከፈትልናል። ከዛን ሌጋል ፈርስት ኔም የሚለው ላይ ስማችሁን ታስገባላችሁ። ሌጋል ላስት ኔም የሚለውን ደግሞ የአባታችሁን ስም ታስገባላችሁ። በሶስተኛ ደረጃ ደግሞ ኢሜይል አድሬሳችሁን ከታች ታስገባላችሁ። ከዛም በኋላ ፓስዋርድ ታስገባላችሁ ማለት ነው። ፓስዋርዳችሁ የሚሆነው ምንድነው? 3 ክራይቴሪያዎችን ማሟላት አለበት። የመጀመሪያው enter between 8 to 20 characters የሚለው ነው። እሱም ፓስዋርዳችን ከ8 ቁጥር በላይ መሆን አለበት። ሁለተኛ ደግሞ an upper and lowercase letter መግባት አለበት ይላል። እሱም ምንድነው? ካፒታል ሌተር ማስገባትና ስሞል ሌተር ካፒታል ሌተር እና ስሞል ሌተር ማስገባት አለብን። በሶስተኛ ደረጃ ደግሞ a number or symbol ለምሳሌ አትን መጠቀም ትችላላችሁ ወይም ሃሽታግ መጠቀም ትችላላችሁ። እነዚህ ፓስዋርዱን ስትሞሉ ማስገባት ያለባችሁ ክራይቴሪያ ነው ማለት ነው። ከዛን you read agree to the user agreement የሚለውን ክሊክ ካደረግን በኋላ agree and submit እንለዋለን። start activating your account የሚለውን ክሊክ እናደርጋለን። ስለዚህ which is best describe you የሚለውን ከኢንዲቪጁዋል ቢዝነስ ላይ ክሊክ እናደርጋለን። ከዛም በኋላ የቢዝነሳችንን ስም እናስገባለን። ለምሳሌ ብሉ ኮፊ ይባላል የኔ ቢዝነስ ስም። ስለዚህ ብሉ ኮፊ የሚለውን እናስገባለን። እናንተ ማንኛውንም የቢዝነስ ኔም ማስገባት ትችላላችሁ። በመቀጠል ደግሞ what type of business is this ለሚለው ፕራይቬት ኮርፖሬሽን አደርጋለሁ እኔ። ከዛን ቢዝነሱ ክሬት የተደረገበት or what is your date of birth ለሚለው ላይ ቀን የተወለዳችሁበትን ቀን ታስገባላችሁ ማለት ነው። ከታች እንደምትመለከቱት ቅድም paypal.com/leseto ስላልን እሱ ራሱ ሌሴቶ ነው ያደረገው በአውቶማቲካሊ ማለት ነው። do you business have a website ለሚለው ኖ እንላለን። እዚህ what is the phone number የሚለው ላይ የራሳችንን ስልክ ቁጥር እናስገባለን ማለት ነው። የራሳችንን ስልክ ቁጥር እናስገባለን። ከዛም በኋላ አሁን እዚህ ጋር ነው ዋናው ነገር ማድረግ ያለባችሁ ምንድነው? use your residential address ለሚለው ፓርት ላይ ምን እናደርጋለን? ጎግል ላይ እንገባና ሌሴቶ ዚፓል ኮድ የሚለውን ሰርች እናደርጋለን ማለት ነው። ከዛ እንደምትመለከቱት ሊስት ኦፍ ፖስታል ኦር ዚፕ ኮድስ ኢን ሌሴቶ የምትለውን የመጀመሪያዋን የወጣችልን አድሬስን ክሊክ ስናደርጋት ይሄንን ዊንዶ ይከፈታል። ሌሴቶ ፖስታል ኮድስ ይላል እና እዚህ ሪጅኖች ናቸው። ልክ አማራ፣ ኦሮሚያ፣ ትግራይ ክልል እንደምንለው የተለያዩ ክልሎች ይመጣሉ። እኔ ቤሪያ የሚለውን ነው ክሊክ ያደረኩት። ሶ የቤሪያ ፖስታል ኮዶች ላይ ኤሪያ ኮዶች ላይ ካናና የምትለዋን ክሊክ አድርጋለሁ። ሶ አድሬስ ላይን ላይ ካናናን አስገባታለሁ ማለት ነው። ሁለተኛው አድሬስ ላይም ካናና ብዬ አስገባለሁ። እንደምትመለከቱት ካናና እዚህ ጋር ፖስታል ኮዱ 200 ነው። ሶ 200ን ኮፒ አድርጌ አምጥቻለሁ ማለት ነው። ስቴታችን ደግሞ ቤሪያ ይሆናል ማለት ነው። ይሄ ቤሪያ የሚባለው ስቴት ኦር ሪጅናችን ነው ማለት ነው። ቤሪያ የሚለውን ሪጅን ላይ እናስገባለን ማለት ነው። ዜን ኮምፕሊት ዘ ከስተመር አይደንቲፊኬሽን ፕሮሰስ ቱ አቮይድ ፔፓል አካውንት ሰርቪስ ኢንተርፕሬቴሽንስ የሚለው ላይ እንሄድና ክሊክ እናደርጋለን። ከዛ ውስጥ ከዛን ኢትዮጵያ ብለን ነው የምንሞላው። ቴላስ አባውት ዩር ኢንከም ኤንድ አሴትስ የሚለው ላይ ለጊዜው ኖ የምትለዋን ክሊክ እናደርጋለን ማለት ነው። ይህንንም ኖ እንላለን። ሶ ፈርስት ኔሜን እና ላስት ኔሜን ካስገባው በኋላ እንደምትመለከቱት ኮንግራትስ ዩ ኦልሬዲ ሴት ይለናል። ጎ ቱ ሆም ፔጅ እንላለን። ከዛን ወደ ታች ስክሮል ስታደርጉ የምታገኙት ምንድን ነው? አካውንት ናት ቫሪፋይድ ይላል። ስለዚህ ቫሪፋይ ለማድረግ
ጂሜላችሁ ውስጥ ትገቡና የመጀመሪያ ፔፓል የላከላችሁን ኢሜል ክሊክ ስታደርጉ ኔክስት ኮንፊርም ዩር አድሬስ የሚለውን ይገባል። እሱን ክሊክ ስታደርጉ ቀጥታ ወደ ፔፓል ይወስዳችኋል። ስለዚህ አወጣችሁት ፓስዋርድ ታስገባላችሁ። ዜን ሎጊን ትሉታላችሁ። ዜን ዩር ኢሜል ሃዝ ቢን ኮንፊርምድ ይለኛል ማለት ነው። ጨረስኩ ማለት ነው። እንደምትመለከቱት እንግዲህ ይሄ ፔፓል ኦልሬዲ ፕሮፋይል ቫሪፋይድ የሆነ ነው። ኢሜል ኮንፊርም ያደረገ ነው። ከባንክ ጋር ማገናኘት ወይም ከዴቢት ክሬዲት ካርድ ጋር ማገናኘት ብቻ ነው የሚቀረኝ። ስለዚህ ይሄንን በዚህ ስራ ሰርታችሁ ማንኛውንም የሆነ ክፍያ መቀበል ትችላላችሁ ማለት ነው። የዛሬው ቪዲዮ ይሄን ይመስላል። ይሄ ቪዲዮ ከተመቻችሁ ላይክ፣ ሼር ማድረግ ትችላላችሁ። እናመሰግናለን።